سلام تینا استلین ودی تکبراتو یوتیوب چانال اچن بیت سوچ چندم نال لاتو امکان ودی چانال به سلام مت اچو یان ل چانال و دیس کو ناتو سابسکرایب مار رگا چون دات رسو بزاری ویدیو اچن یم نایو سل مسکولار سیستم پارت 12 ویم پارت 12 ویونال اسکه مچ اسو درس ابرا چون کویو ویدیو لایک ارگا چمرو تندم تو دو تیار گتن یانن ود درما چو چاچن به والفو ویدیو چاچن ወደ 11 የሚሆን ቪዲዮዎቻችን በመስኩላር ሲስተም ወደ እናንተ ማቅረባችን ይታወቃል ዛሬ ደግሞ ስለ መስልስ ኦፍ ሪስፓይሬሽን ወደ እናንተ ለማቅረብ ወደናል ማለት ነው መስል ኦፍ ሪስፓይሬሽን እንግዲህ አንድ ሰው እንዲተነፍስ ወደ ውስጥ ኢንስፓይሬሽን ወደ ውጭም ኤክስፓይሬሽን እንዲያደርግ ወይም ብሪዚንግ እንዲያካሂድ አሲስት የሚያደርጉ መስሎች እነማን ናቸው የሚሉትን እናያለን ማለት ነው ስለዚህ እንደ ኢንተርኮስታል ኤክስተርናል ኢንተርኮስታል ኢንተርናል ኢንተርኮስታል እና external intercostal transverse thoracis diaphragm pectoralis major abdominal muscles እንዴት መስሎች በዚህ ቻፕተር ከብር ይደረጋሉ ስለዚህ እስከመጨረሻው ድረስ በጥሞና ተከታተሉን ማለት ነው so muscles of respiration እንግዲህ አንዱ ነው external intercostal muscle ነው ከmuscles of respiration አንዱ ነው ስለዚህ muscles of respiration The muscles of respiration are skeletal muscles that are continually and rhythmically contract. So the muscles of respiration are skeletal muscles. These muscles are in rhythm and they contract. So the contract is in the diaphragm and the diaphragm. And the intercostal muscles expand and shrink. anterior to posterior malt ripocho anterior to posterior diaphragm and superior to inferior contract bemareg inqisqasi indinor yedergallo ya demo le breathing important no malt so zi breathing we pulmonary ventilation menelo two phase allo andenyo inspiration ibalal ayero de uste maskebat hidet no hulettenyo expiration no ayero de uche masottat hidet no malt selezi andun ye mejemeryon sinay inspiration during inspiration አየሩ ደስ በሚያስገባበት ጊዜ አሲስት የሚያደርጉ ኢምፖርታንት መስሎች አሉ ማለት ነው ኢምፖርታንት መስሎች አሉ ስለዚህ የብዙ ጊዜ እንደውም አክቲቭ ፕሮሰሱ ኢንስፓይሬሽን ነው ወደ ውስጥ እናስገባ አክቲቭ ፕሮሰስ ነው ወደ ውጭ እናስወጣ ግን ፓሲቭ ፕሮሰስ ነው ስለዚህ ዱሪንግ ኢንስፓይሬሽን የሚሳተፉ ኢንቮልቭ የሚያደርጉ መስሎች አንደኛው ዲያፍራም ነው ሁለተኛው ኤክስተርናል ኢንተርኮስታል ነው ሶስተኛው ኢንተርናል ኢንተርኮስታል ነው ማለት ነው intercondral portion of internal intercostal sezi internal intercostal external intercostal diaphragm inhalation ወይም inspiration decade አስተዋጽኦ ያደርጋሉ ማለት ነው ስለዚህ ወደ diaphragm ስንመጣ diaphragm is a prime mover of inspiration ግዲ ከነሱ ውስጥ ደግሞ ዋናውን ስራ የሚሰራው prime moverው ወይም ደግሞ agonisto ወይም chief diaphragm ነው ማለት ነው ስለዚህ diaphragm is a prime mover of inspiration increasing vertical dimension of the thorax yeah thorax vertical dimension dichamre de vertical malt endezi no vertical dimension dichamre yaragwal malt when strongly contracted dramatically increases intra-abdominal pressure selezi bahelenyo contract bemiyonbet gizi intra-abdominal pressure ichamral malt strongly contract bemiyonbet gizi selezi diaphragm be ይሄን ዳይሜንሽን ቨርቲካል ዳይሜንሽኑን በማሳጠርና በማስረዘም ነው የሚያስራው የሚሰራው ማለት ነው ስለዚህ ኢንስፓይሬሽን አየን ቀደም እንዳልኩት አክቲቭ ኢንስፓይሬሽን ነው ኤክስፓይሬሽን ኢዝ ፕራይመሪሊ ፓሲቭ ፕሮሰስ ኤክስፓይሬሽን ፓሲቭ ፕሮሰስ ነው ልክ ድንጋይ ወደ ላይ ብትወረውር ወደ ላይ ስትወረውር ፓወር ያስፈልጋል ሲመለስ ግን ግራቪቲ ይስበዋልና ፓሲቭ ነው የሚሆነውና ልክ እንደዛው ያስገባነውን አየር ወደውጭ ሲወጣ የተወሰነ ኢፈርት ነው የሚያስፈልግ ማለት ነው ፓሲቭ ፕሮሰስ ነው ኤክስፓይሬሽን ኦከሪንግ አስ ዘ መስልስ ኦፍ ኢንስፓይሬሽን አር ሪላክስድ ስለዚህ መስልስ ኦፍ ኢንስፓይሬሽን ኮንትራክት ሆኖ ነበር ሪላክስ በሚሆንበት ጊዜ አየር ወደውጭ ይወጣል ማለት ነው ስለዚህ ዘ ሪፕ ኬጅ ሪኮይልስ ቱ ኢትስ ኦሪጅናል ፖዚሽን ሪፕ ኬጅ አሁን ምንድነው መጀመሪያ ሪፕ ኬጅ ምንድነው ወደ ውጭ ወጣ ብሎ ከሆነ ወደ ነበረበት ፖዚሽን ይመለሳል ማለት ነው ማን ይሄ መስልስ ኦፍ ኢንስፓይሬሽን ሪላክስ በሚሆንበት ጊዜ ወይ መስልስ ኦፍ ኢንስፓይሬሽን ሪላክስ ሲሆኑ ወደ ነበረበት ፖዚሽን የመቀየር ሁኔታ አለ ማለት ግን ይሄ አትኖርማል ኮንዲሽን ነው ግን ዱሪንግ ፎርስድ ኤክስፓይሬሽን ግን በኃይለኛው በምንተነፍስበት ጊዜ ግን
involve የሚያደርጉ መስሎች አሉ። አሁን ኖርማል ብሪዚንግ በመተነፈስበት ጊዜ ብዙ መስሎች ላይ ሳተፉ ይችላሉ። ያ ማለት መስሎች ኦፍ ኢንስፓይሬሽን ሪላክስ ካረጉ አየር ወደ ውጭ ይወጣል። ይሄን ያክል ኢፈርት ላስፈልግ ይችላል። ግን ዱሪንግ ፎርስድ ኤክስፓይሬሽን ግን ኃይለኛ ፎርስ በሚያስፈልግበት ወይም ወደ ውጭ ከፍተኛ ትንፋሽ ወደ ውጭ በምናስወጣበት ጊዜ ግን ዘ ኢንተሮሲዮስ ፖርሽን ኦፍ ኢንተርናል ኢንተርኮስታል መስል ኮንትራክት causing the rib cage to be depressed. ስለዚህ ኢንተርናል ኢንተርኮስታል መስል ይሳተፋል ኮንትራክት ያደርጋል ማለት ነው በኤክስፓይሬሽን ላይ። በዚህ ጊዜ depressed rib cage ምን ያደርጋል? depressed ያደርጋል። በትሞክሩት አየር ወደ ውስጥ ስናስገባ rib cageያችን ወደ ላይ ከፍ ይላል። አየር ወደ ውጭ ስናስወጣ ደግሞ rib cageያችን ወደ ውስጥ ዝቅ ይላል። depressed ያደርጋል ማለት ነው። ስለዚህ by the way የዚህ ኢንተርኮስታል መስሎቹ ሪፑን ወደ ውጭ በማስወጣትና ወደ ውስጥ ያ ማለት ሆሪዞንታል ዳይሜንሽኑ በመጨመርና በመቀነስ ነው ኤክስፓይሬሽን እንዲኖር የሚያደርጉት ማለት ነው። ስለዚህ ሙመንቱ ያን ይመስላል ማለት ነው። ስለዚህ ለምሳሌ በኢንስፓይሬሽን ጊዜ እንደዚህ ሆነ፣ በኤክስፓይሬሽን ጊዜ ዝቅ ይላል ማለት ነው እንትኖቹ በኢንተርኮስታል መስሎች ኮንታክት ያደርጉ። ዲያፍራም ግን ቨርቲካል ዳይሜንሽን ነው ማለት ነው። ስንል ለምሳሌ አየር ወደ ውስጥ ብለን ስናስገባ ከፍ ይላል፣ ስንል ወደ ውጭ ስናስወጣ ደግሞ ዝቅ ይላል ማለት ነው ዲያፍራም። ስለዚህ በአጭሩ እንግዲህ ለብሪዚንግ ወይም ፕሉሞናሪ ቬንትሌሽን የሚያገለግሉ መስሎች ኢንተርናል ኢንተርኮስታል፣ ኤክስተርናል ኢንተርኮስታል እና ዲያፍራም መሆኑን አይተናል። ሌላው አብዶሚናል መስሎችን ኢምፖርታንት ናቸው ማለት ነው። አብዶሚናል መስሎችም አሲስት ያደርጋሉ እዚህ ኬዝ ማለት ነው። ሌላው ቸስት ላይ የሚገኙ መስሎች ላይክ እንደ ፔክቶራሊስ ሜጀርም አሲስት ያደርጋሉ ማለት ነው። እና ብሪዚንግ እነዚህ ሁሉ ስኬለታል መስሎች አሲስት ያደርጋሉ ማለት ነው። ስለዚህ ሌላው ፔክቶራሊስ ሜጀር መስል ነው። ፔክቶራሊስ ሜጀር መስል ከቨሪንግ አንቴሪየር ቶራሲክ ሆል፣ አንቴሪየር ቶራሲክ ሆል ነው ከቨር አድርጎት የሚገኘው። አክሽኑ ወይም ኢንሰርት የሚያደርገው ግን አፐር ሊምፕ ላይ ነው። ኢንሰርት የሚያደርገው አክት የሚያደርገው አፐር ሊምፕ ላይ ነው። ፓኖል ሶፋን ግን ይሄ ሾልደር ጆይንት ላይ አክት ከማድረጉ በተጨማሪ የሪስፓይሬሽን አገልግሎት ይሰጣል ማለት ነው። ፓኖል ሶፋንክሽናስ አክሰሰሪ መስለው ፍ ሪስፓይሬሽን ቱ ኤክስፓንድ ዘ ቶራሲክ ካቪቲ ወይን ኢንስፓይሬሽን ኢዝ ዲፕ ኤንድ ፎርስፉል። ኢንስፓይሬሽኑ ወደ ውስጥ አየር በምናስገባበት ጊዜ ግን በኃይለኛው ዲፕ እና ፎርስፉል በሚሆንበት ጊዜ ቶራሲክ ካቪቲን ኤክስፓንድ በማድረግ ደረጃ ኢንቮልቭ ያደርጋል ፒክቶራሊስ ሜጀር ማለት። ስለዚህ አየር ወደ ውስጥ እናስገባ ኤክስፓንድ ያደርጋል፣ አየር ወደ ውስጥ እናስገባ ሽሪንክ ወደ ውስጥ ገባ ይላል ማለት ነው። ስለዚህ ኤክስፓንድ በማድረግ ደረጃ ላይ ይሳተፋል ፒክቶራሊስ ሜጀር ነው። ብዙ ጊዜ ብዙ መስሎች የሚሳተፉት ኢንስፓይሬሽን ላይ ነው ማለት አክቲቭ ስለሆነ። በተለይ ደግሞ ኢንስፓይሬሽን አት ኖርማል ኢንስፓይሬሽን እና ፎርስድ ኢንስፓይሬሽን ይባላል። ኤክስፓይሬሽን እንደዛ ፎርስ የሚባለው አሁን ለምሳሌ ስንሸከም የምንተነፍሰው ስናወራ ወይም ደግሞ ስንታምም መተንፈስ ያስቸግረን በኃይለኛ የምንተነፍሰው እሱ ነው ፎርስድ የምንለው። ስንሮጥ ምናምን የምንተነፍሳቸው ትንፋሾች ማለት ነው። ፒክቶራሊስ ሜጀር ይሄ ነው ኢንቮልቭ ያደርጋል። ስለዚህ ፒክቶራሊስ ሜጀር ይሄ መስል ነው እንዳልኳችሁ። አፐር ሊምፕ ላይ ነው አክት ኢንሰርት የሚያደርገው እና ብሪዚንግ ላይም በአሳክሰሰሪ ይሳተፋል ማለት ነው። ሌላው ኤክስተርናል ኢንተርኮስታል መስል ነው። ኤክስተርናል ኢንተርኮስታል መስል 11 ፔርስ ኦፍ መስልስ አኮፓይንግ ኢንተርኮስታል ስፔስ። ይሄ ሪፕ ይባላል። በሪፕና በሪፕ መካከል ያለው ክፍት ቦታ ኢንተርኮስታል ስፔስ ይባላል። ኢንተርኮስታል ስፔስን ደግሞ ሞልተውት የሚገኙ ኢንተርኮስታል መስሎችና ኢንተርኮስታል ነርቮች፣ ኢንተርኮስታል ብለድ ቪዝሎች አሉ ማለት ነው። ስለዚህ ኢንተርኮስታል ቬይኖች፣ አርተሪዎች፣ ነርቮች አሉ። አሴም ታይም ኢንተርኮስታል መስሎች አሉ። መስሎቹ ሶስት ናቸው። ስለዚህ 11 ፔር የሆኑበት ምክንያት በመጀመሪያውና በሁለተኛው በሁለትና በሶስት እያለ 11 ፔርስ ኦፍ መስሊንግ ይኖራል ማለት ነው። እና ግን ኤክስተርናል ሲባል ግን እንደ ኤክስተርናል አብሊክ መስል ኦፍ አብዶመን ሶ ዘ ሞስት ሱፐርፊሻል ወይም ኤክስተርናል መጀመሪያ ላይ የምናገኘው መስል እሱ ነው ማለት ይሄ ነው ማለት ነው። ኤክስተርናል ኢንተርኮስታል የምንለው ይሄኛው ነው፣ መጀመሪያ የምናገኘው መስል ነው ማለት ነው። ዘይራን ኢንፌሪዮ አንቴሪየርሊ ፍሮም ዘ አፐር ቱ ዘ ሎወር ሪፕስ ባይ ዘ ዌይ ፋይበር ዳይሬክሽን ፋይበሮቹ ከየት ወደ የት ይሄዳሉ ቢባል ኢንፍሮአንቴሪየርሊ ማለት ፍሮም ሱፔሪየር ቱ ኢንፌሪየር ኤንድ አንቴሪየር ይሄዳሉ ማለት ነው። ስለዚህ እንደምታዩት እዚህ ጋር ይሄ መስል ፋይበር ሱፔሪየርሊ ተነሳ፣ ኢንፌሪየር ኤንድ አንቴሪየር ይሄዳሉ ማለት እንደምታዩት
ከላይኛው ሪፕ ከፖስተሪየር ተነስተው ከታችኛው ሪፕ ደግሞ አንቴሪሊ መጣጣ ተቸርጋል ማለት this is external this is external intercostal muscle ነው from upper rib to the lower rib ያ ማለት ከአፐር ሪፑ ፖስተሪየርሊ ከኢነር ሪፕ ደግሞ ኢንፌሪየርሊ እና አንቴሪሊ መጣው ኢንሰርት ያደርጋል ማለት this is external intercostal muscle anteriorly the muscle fibers are replaced by internal intercostal membrane ወደ መጨረሻ አካባቢ ወደ ስተርነም ሲመጡ ወደ membrane ይቀየራሉ ማለት ነው internal external intercostal muscle ይህ membrane external intercostal membrane ይባላል ማለት ወደ ፊት ሲመጡ ወደ membrane ነው ይቀየራሉ ወደ ታች ደግሞ ሲሄዱ ወደ ታች ወርደው ደግሞ በሚሄዱበት ጊዜ ከማን ጋር ይመሳሰላሉ ከexternal oblique of abdomen ጋር ይመሳሰላሉ ስለዚህ በኢላባባል ፋይበራቸው ኦሪንቴሽናቸው ተመሳሳይ ነው ማለት ነው external oblique ከላይ supralateral to infromedial ነው የሚሄደው infromedial እና anteriorly external oblique ከላይ ወደ ታች ስለሚሄድ ወደ ከላይ ወደ ታች እና anterior ወደ ታች እና ወደ ፊት ስለሚሄድ ይመሳሰላሉ ማለት ነው ፋንክሽኑ ምንድነው ካልና አክሽኑ pulls ripes towards one another to elevate the rib cage ይሄ ምንድነው ይሄን ሪፕ እና ይሄን ሪፕ እርስ በርስ እንዲሳሳቡ ያደርጋቸዋል በሚሳሳቡበት ጊዜ elevate the rib እንትኑ rib cage ይሄ ቶራክስ ወደ ውጭ ይሰፋል ማለት ነው elevate ያደርጋል እርስ በርስ በሚሳሳባቸው ጊዜ በዚህ ጊዜ aid in respiration በrespiration ጊዜ ይጠቅመናል ማለት ነው ለምሳሌ during inspiration ወደ ውስጥ ወደ ውስጥ አየር በሚያስገባበት ጊዜ ማለት ነው ይሄ አክሽን ይፈጸማል ስለዚህ የኢንተርኤክስተርናል ኢንተርኮስታል መስል ይሄን ይመስላል ማለት ነው በትልቁ ስናየው ኤክስተርናል ኢንተርኮስታልን ይሄን ይመስላል እንደምታዩት ከላይ ከፊት ላይኛው ሪፕ ተነስተው ወደ ታች እኛው ሪፕ እንደዚህ ነው የሚሄደው ማለት እንደዚህ ከፖስተሪየር ቱ አንቴሪየር ፖስተሪየር ቱ አንቴሪየር ለሁሉም እንደዚህ ያለ ይከተላል ስለዚህ አንድ አለ 2 3 4 5 6 7 8 9 ያለ እስከ 11 ይኖራል ማለት ነው ስለዚህ ይሄን ካየን ይሄን በዚህኛው the same thing ከላይኛው እንትን ይመስላል አሁን ይሄኛው እንደዚህ ስናየ ይሄኛው ስናየ የተለየ መስል ከፖስቴሪየር ቱ አንቴሪየር ነው ከፖስቴሪየር ቱ አንቴሪየር ነው የሚመጡት ስለዚህ ተመሳሳይ ነው ማለት ነው left and right paired ናቸው ሌላው ያላየነው ይሄን ነው external intercostal አሁን እንዳልነው ከላይኛው ወደ ታች ይሄ እንደዚህ ነው ወደዚህ ይመጣል ነው ፋይበሮቹ ከላይ ወደ ታች ነው የሚሄዱት ከላይ ፖስቴሪየር ከታች ደግሞ አንቴሪየር ይመጣሉ ማለት ነው this is external intercostal muscle ይሄኛው internal intercostal muscle ደግሞ በከላይ ወደ ታች ሆኖ ግን ምንድነው የሚሆነው አንቴሪየር ፖስቴሮ አንቴሪየር ሊማልት ከላይ ፖስቴሪየር ከታች ደግሞ አንቴሪየር ይሄዳሉ ማለት ስለዚህ ወደዚህ ነው የሚሄዱት እንደዚህ ስለዚህ ምን ይሆናሉ ያኛው እንደዚህ ሲመጣ ይሄኛው ደግሞ ወደዚህ ሲሄድ right angle 90 ዲግሪ ራይት አንግል ይሰራል ማለት ስለዚህ ይሄኛው ፖስቴሮ አንቴሪየርሊ ነው ፖስቴሮ አንቴሪየር ማለት ከላይ ወደ ታች ከላይ ወደ ታች ይላል ማለት ከላይኛው ጀምሮ ወደ ታች ይላል ማለት ነው እንትና ደግሞ ትራንስቨርስ ኦብሊክ ደግሞ ከኢንተርናል ኦብሊክ ተመሳሳይ የሆነ ፋይበር ኦሪንቴሽን አለው ተመሳሳይ የሆነ ፋይበር ኢነር ሞስት ኢንተርኮስታል መስል ከኢንተርናል ኢንተርኮስታል መስል ተመሳሳይ የሆነ ፋይበር ኦሪንቴሽን አለው ማለት ነው ሌላው እነዚህ ብለድ ቪዝሎች እንደምታዩ ቫን ይባላሉ በአሳጥሮ ለማያዝ ቫን ማለት እንቻል ቫን ማለት ቬን አርተሪ ነርቭ ነው የመጀመሪያው አርተሪ ቬን ነው መሃል ላይ አርተሪ አለ ከታች ነርቭ አለ ኢንተርኮስታል ቬን ኢንተርኮስታል አርተሪ እና ኢንተርኮስታል ነርቭ ስለዚህ ከመጀመሪያው ሪፕ ከላይ ወደ ታች ስናያዳቸው ቫን ብለን ቬን አርተሪ እና ነርቭ ብለን መያዝ እንቻለን እነዚህ ብዙ ጊዜ የሚገኙት በማና በማን ነው በኢንተርናል ኢንተርኮስታል እና በኢነር ሞስት ኢንተርኮስታል መስል ይገኛሉ በታችም ይሁን እንደዚህ ይገኛሉ ለላይኛው ሪፕ ይሄ ነው ለታችኛው እንደዚህ ያለ ይከተላል ስለዚህ በኢንተርናል ኢንተርኮስታል እና በኢነር ሞስት ኢንተርኮስታል መስል ይገኛሉ ማለት ነው ስለዚህ ይሄን ካየን ኤክስተርናል ኢንተርኮስታል እና አይተናል አሁን ቀጣይ አሁን ቀጣይ ኢንተርናል ኢንተርኮስታል ነው ማለት ኢንተርናል ኢንተርኮስታል መስል 11 ፔር ናቸው እንደዛኛው እንደ ኤክስተርናሉ ራን ዲፕ ኤንድ አትራይት አንግል ቱ ኤክስተርናል ኢንተርኮስታል መስል ቀደም እንዳልነው መጀመሪያ ኤክስተርናል ይገኛል ይሄ ከዛ ቀጥሎ ኢንተርናል ነው የሚገኘው ዲፕ ነው ከዛ ራይት አንግል ነው 90 ዲግሪ ይሰራል ከኤክስተርናሉ ጋር ማለት በተቀራይ ዳይሬክሽን ስለሚሄድ ሌላው ፋይበር ስራን አንቴሮ ፖስቴሪየርሊ ፖስቴሪዮር አንቴሪየር ነበር
የትናንሽ external እንደምታዩት ከላይኛው posteriorly ወደ anterior ነው የሚመጣው ከላይ ወደ ታች ማለት ነው external እንትኑ ግን የ internal intercostal ግን anterior posteriorly ነው ከanterior ከዚህኛው anterior part ወደ posterior part ያሳየውበት መንገድ ተመሳሳይ ነው ቃላቱ ነው የተቀየረው ስለዚህ anterior posteriorly ነው የሚሄደው ይሄኛው ደግሞ ከላይ ወደ ታች ይሄዳል ማለት ነው እንደምታዩት external ሚለው ኢንፍሮ አንቴሪየርሊ ኢንፍሮ አንቴሪየርሊ ማለት ኢንፍሮ አንቴሪየርሊ ማለት ኢንፌሪየር እና ወደ አንቴሪየር ይመጣል ማለት ከፖስቴሪየር እና ሱፒሪየር ተነስተው ወደ አንቴሪየር እና ኢንፌሪየር ይመጣል የኛው ደግሞ ከፊት አንቴሪየር ፓርት ተነስተው ወደ ፖስቴሪየር ይመጣል ፖስቴሪየር እና ኢንፌሪየር ይመጣል ነው ስለዚህ 90 ዲግሪ ይሰራሉ በሁለቱ መካከል ስለዚህ አንቴሪየር ፖስቴሪየርሊ ፖስቴሪየርሊ ሪፕሌስድ ባይ ኢንተርናል ኢንተርኮስታል ሜምብሬን ኤክስተርናሉ አንቴሪየርሊ ነበር ኢንተርናሉ ደግሞ ምንድነው ፖስቴሪየርሊ ሪፕሌስድ ባይ ኢንተርናል ኢንተርኮስታል ሜምብሬን በኢንተርናል ኢንተርኮስታል ሜምብሬን ፖስቴሪየርሊ ሪፕሌስድ ይደረጋል ወደ ታች ሲቀጥል ደግሞ ከማን ጋር ይቀጥላል ከኢንተርናል ኦብሊክ መስል ኦፍ ዘ አብዶመን ጋር ይቀጥላል ማለት ነው አክሽኑ ወይም ፋንክሽኑ ድሮ ሪፕስ ቱጌዘር ማለት ሪፖቹ ወደ አንድ ወደ ሁለቱን ሪፕ ያቀራርባል and depress rib cage and ዲጨመርበት and depress rib cage rib cage ምን ያደርጋል depress ያደርጋል rib cage aid in forced expiration ለ forced expiration ያገለግላል ማለት ነው ስለዚህ external intercostal muscle ለ inspiration ነው የምትጠቀምበት external ጥቅሙ ደግሞ rib cage-ን elevate ያደርጋል ወደ ውስጥ እንተነፍስ ሪፕኬጃችን ኤሊቬት ያደርጋል ግን ኢንተርናል ኢንተርኮስታል መስል ግን ምንድነው የሚሆነው በኤክስፓይሬሽን ጊዜ በፎርስድ ኤክስፓይሬሽን ጊዜ ይሳተፋል አላማው ደግሞ ዲፕረስ ሪፕኬጅ ስለዚህ አሁን ስትሉ ውስጣችሁ ደረታችሁ ወይም ቸስት ካቪቲያችሁ ይነፋል ወደ ውጭ ነው የሚመጣው ወደ ውጭ ደግሞ ስትነፍሱ ሪፕኬጃችን ዲፕረስ ያደርጋል ስለዚህ ወደ ውጭ በምንተነፍስበት ጊዜ ኢንተርናል ኢንተርኮስታል እንጠቀም ፎርስፉል ሲሆን ወደ ውስጥ በምንተነፍስበት ጊዜ ደግሞ ኤክስተርናል እንጠቀማለን ማለት ነው ይሄን ነው የሚነግረን ስለዚህ ኢንተርናል ኢንተርኮስታል አንቴሮ ፖስቴሪየርሊ እንደምታዩት ከአንቴሪየር ወደ ፖስቴሪየር እንደዚህ ዳይሬክሽን ነው የሚሄዱት ማለት ነው ይሄኛውም እንደዚሁ ከአንቴሪየር ወደ ፖስቴሪየር ይሄዳል አንቴሮ ፖስቴሪየርሊ ዚስ ነው ፋይበር ኦሪየንት ስለዚህ ይሄ ያ ኢንተርናል ኢንተርኮስታል መስል ፋይበር ኦሪንቴሽን ነው ማለት ነው። ሌላው ኤክስተርናል ኢንተርናል ኢንተርኮስታል መስል ይላል እዚህ ጋር ኢንተርናል ኢንተርኮስታል መስል ይላል ይሄ እንደምታዩት ኢንተርናል ኢንተርኮስታል መስል ነው ካንቴሪየር ቱ ፖስቴሪየር ኤክስተርናል ኢንተርኮስታል መስል ደግሞ ይሄኛው ፓርት ነው። ሌላው ኢነርሞስት ኢንተርኮስታል መስል ምንድነው ደግሞ ይሄኛው ነው ማለት ነው። ኢነርሞስት ኢንተርኮስታል መስል ምንለው የኛውን ነው ይሄን ለማሳየት ነው። ሌላው የኢነርሞስት ኢንተርኮስታል መስል ምንለው ዘ ዲፐስት ኦፍ ኢንተርኮስታል መስል እንግዲህ ያኛውን ኢንተርናል ዲፕ ነው ይሄ ደግሞ ዲፐስት ሶስተኛው ዲፕ ዲስ ኢዝ ኤክስተርናል ዲስ ኢዝ ኢንተርናል ዲስ ኢዝ ኢነርሞስት ዘ ሞስት ዲፐስት ነው ሲሚላር ቱ ኢንተርናል ኢንተርኮስታል መስል እንደምታዩት ፋይበር ኦሪንቴሽኑ ኢንተርኮስታል መስል ጋር ይለመሳሰላል። ሰፓሬትድ ፍሮም ኢንተርናል ኢንተርኮስታል መስል ባይ ኢንተርኮስታል ነርቭስ ኤንድ ቪዝልስ ስለዚህ ከነርሞስት ኢንተርኮስታል መስል ከኢንተርናል ኢንተርኮስታል መስል የሚለየው የሚለያቸው ኢንተርኮስታል ስትራክቸሮች አሉ። ያ ማለት በሌላ አባባል በኢንተርናል ኢንተርኮስታል እና በነርሞስት ኢንተርኮስታል መስል ስትራክቸሮች አሉ። እነዚህ ኢንተርናል ኢንተርኮስታል ማለት ኢንተርኮስታል ስትራክቸሮቹ ይሄኛው ቢጫው ኢንተርኮስታል ነርቭ ነው። ቪዝል ያላቸው ደግሞ እነዚህ ነው አርተሪውና ነርቭ ኢንተርኮስታል አርተሪውና ቬን ኢንተርኮስታል ቬን ኢንተርኮስታል አርተሪ ኢንተርኮስታል ቪዝል ይባላሉ ማለት ነው። ይሄ ኢንተርኮስታል ስለዚህ ቅድም ዳልኳችሁ ቫን ከላይ ወርታች ቬን አርተሪ ነርቭ ይሆናሉ ቬን አርተሪ ነርቭ ይያሉ ይከተላሉ ማለት ነው ከላይ ወርታች። ስለዚህ ይሄን ይመስለ ነው ኦሪንቴሽን ይኖራል ስለ ሶስቱ። ሌላው ትራንስቨርስ ቶራሲስ የሚባል አለ መስል። ትራንስቨርስ ቶራሲስ መስል ሲያቲን መስል ኮንስ ኦፍ 4 ኦር 5 ስሊፕስ 4 ኦር 5 1 2 3 4 እዚህ ጋር 4 ነው 4 ኦር 5 ስሊፕስ ሊይዝ ይችላል። እዚህ ጋር 4 ይዟል 4 ስሊፕስ ይይዛል ማለት ነው። ትራንስቨርስ ቶራሲስ መስል ኦሪጂኑ
xiphoid process ayo xiphoid process mitibalwa chinich ay xiphoid process mi body no ay manibrium no selezi xiphoid process linessa ichilal inferior part of the body of sternum ayo body of sternum demo inferior part inessal xiphoid process inessal and adjacent costal cartilage eziu ga enezi costal cartilages nacho adle samayi samayi selezi ka costal cartilage inessal ma ezi inessal maletno passes supralaterally supralaterally pass yagna inserted mi yarego ka 2 ska 5 costal cartilage ka 2 ska 5 costal cartilage malet and 2 3 4 ስለዚህ ከ ከ2 እስከ 5 ኮስት ከሁለተኛው እስከ አምስተኛው እዚህ ግን ሶስተኛው ነው የሚጀምር ኤኒዌይ ከዚህኛው ጀምሮ ጀምሮ እስከ 2 እስከ 5 ወይም ከ3 እስከ 5 ኮስታል ካርትሪጅን አታች ያረጋል ማለት ነው እንደብዛታቸው አንፃር ስለዚህ በሌላ አባባል ከዚህ ተነስተው ከሪፕ ኬጁ ማን ነው ከዛይፎይድ ፕሮሰስ እና ከቦዲ ኦፍ ስተርም ተነስተው የት ላይ ነው አታች የሚያረጋው ኢንሰርት የሚያረጋው ኮስታል ካርትሪጅ ላይ ኢንሰርት ያለው ከዚህ ተነስተው ወደዚህ ተነስተው ወደዚህ ከዚህ ተነስተው ወደዚህ ስለዚህ ኦሪጂኑ ዛይፎይድ ፕሮሰስ ናስተርናል ነው ኮስታል ካርትሪጅ ደግሞ ኢንሰርሽን ፓርት ነው ማለት ነው ኢንፌሪየርሊ ኮንቲኒዩስ ዊዝ ትራንስቨርስ አብዶሚናል መስል ይሄ ደግሞ ከማን ጋር ይከተላል ከሶስተኛው ከአብዶሚናል መስል ትራንስቨርስ አብዶሚናል መስል ጋር ይከተላል አብዶሚናል ላይ ሶስት መስሎች አሉ ፍላት መስሎች ኤክስተርናል ኢንተርኮስታል ማነው ኤክስተርናል ኦብሊክ መስል ኢንተርናል ኦብሊክ መስል እና ትራንስቨርስ አብዶሚናል መስል ቀደም እንዳየ ነው external intercostal ke external oblique ya imessas ikettlal na yallo internal intercostal ke internal oblique ehe demo transverse thoracic demo ke transverse abdominis ka ikettlal na milo inferiorly continuous yezaga ikettlal na milo internal thoracic vessel ya malet internal thoracic artery na internal thoracic vein pass anterior to this muscles benezi muscle anteriorly no mialfo maletno internal maletno ye internal intercostal na ኢንተርናል ኢንተርኮስታል አርተሪ እና ኢንተርናል ኢንተርኮስታል ቬን የሚባለው ማለት ነው። ቬን የኢንትራ ብራንች ነው። የሰብክላቪያን አርተሪ ብራንች ነው። ወርታች ወርዶ የሳካይ ሰፕላይ የሚያደርግልን ነው። አክሽን ኦፍ ኢንተርኮስታል መስልስ ኢንተርኮስታል መስል አጠቃላይ አክሽናቸው ኢሊቬት ዘ ሪፕስ ዱሪንግ ኢንስፓይሬሽን ወደ ውስጥ በምንተነፍስበት ጊዜ ሪፓችን ኢሊቬት ያደርጋሉ። ኪፕ ዘ ኢንተርኮስታል ስፔስስ ሪጅድ ኢንተርኮስታል ስፔሶች ሪጅድ እንዲሆን ያደርጋሉ። እንዲሁም በተጨማሪ ዲፕረስ ሪፕስ ዱሪንግ ፎርስድ ኤክስፓይሬሽን ማለት እንቻለን ሶስተኛ ማለት ስለዚህ የኔ መስላል ትራንስቨርስ ቶራሲስ ሌላው ያው ኢንተርናል ኢንተርኮስታል መስል ይወላ ኢንተርኮስታል መስል ይሄ ነው ማለት ነው ኢንተርናል ኢንተርኮስታል መስል ይሄ ነው ማለት ነው በተለያየ ፒክቸር ነው ይወየ ዲያፍራም ሌላው ዲያፍራም ዲያፍራም የኔ መስላል ይሄ ሴንትራል ቴንደን ይባላል ይሄ ቴንደን ፓርቱ ይሄ ደግሞ ፕሪፈራል መስኩላር ፓርት ፕሪፈረሊ መስኩላር ፓርት ነው ያለው ሴንትራሊ ደግሞ ከፍ ያለው ፓርት ቴንደን ነው ያለው ዲያፍራም ማለት ነው ዲያፍራም ሙሉ ለሙሉ ዝግ ነው ግን የተወሰነ ስትራክቸሮች እንዲያልፉበት ክፍት ቦታ አለው ለምሳሌ ይሄ ኢንፌሪየር ቬና ካባም ያልፍበት ክፍት ቦታ ነው ይሄ ደግሞ ኢሶፋገስም ያልፍበት ክፍት ቦታ ነው ይሄ ደግሞ አውርታም ያልፍበት ክፍት ቦታ ነው ከተወሰነ ክፍተት ውጪ ሌላ አልፍም ማለት ነው ከዲያፍራም በላይ ያሉ ስትራክቸሮች ወደ ታች አይወርዱም ከዲያፍራም በታች ያሉ ወደ ላይ አይወጡም ግን የተፈቀደላቸው ነርቮች አርተሪዎችና ኢሶፋገስ ሊያልፉ ይችላሉ ማለት ነው ስለዚህ ዲያፍራም ይሄን ይመስላል ዲያፍራም የሚመስለው ከዚህ በታች ዲያፍራም በታች ያሉ ስትራክቸሮች አብዶሚናል ስትራክቸር ይባላሉ ከዲያፍራም በላይ ያሉ ስትራክቸር ቶራክስ አብዶ ስትራክቸርስ ኦፍ ቶራክስ ወይም ኦርጋንስ ኦፍ ቶራክስ ይባላሉ ማለት ነው ስለዚህ ዶሞ ዲያፍራም እንለው ይሄን ነው ዲያፍራም ኢዝ አ መስኩሎ ቴንዲነስ ፓርቲሽን ዛት ፊልስ ዘ ኢንፌሪየር ቶራሲክ አፓርቸር ኤንድ ሰፓሬትስ ዘ ቶራሲክ ፍሮም አብዶሚናል ካቪቲ የሚላችሁ ምንድነው እዚህ ጋር መስኩሎቴንዲነስ ነው የቴንደን አለው መስላል ነው መስኩሎቴንዲነስ እንት ነው ኦርጋን ነው እንደገና ሱፒሪየር ቶራሲክ አፓርቸር አለ ኢንፌሪየር ቶራሲክ አፓርቸር አለ ኢንፌሪየር ቶራሲክ አፓርቸርን ከበር የሚያደርገው የሚዘጋው ይሄ ነው ዲያፍራም ነው ስለዚህ ቅድም እንዳልነው ቶራሲክ ካቪቲን ከአብዶሚናል ካቪቲ የሚለየለነ ዲያፍራም ነው ማለት ነው ፓስ ቱ ፓርት አለው ፕሪፈራል መስኩላር ፓርት ነው ፕሪፈራሊ መስኩላር ፓርት አለው መስል ማለት ነው ሴንትራል ፓርት ደግሞ ቴንዲነስ ፓርት ይሄ ሴንትራል ፓርት ደግሞ ቴንዲነስ ፓርት አለው ማለት ነው ይሄ ኢንፌሪየር ቬና ካባ ነው ይሄ ደግሞ አውርታ ነው ስለዚህ ይሄ በውስጠኛው ፓርት ስናየው ነው በላይ ስናየው ይሄ ነው በላይ ስናየው ይሄ እንደምታዩት የውጨኛው ፓርት አንቴሪየር ይሄ ነው ይሄ መስኩላር ፓርት ነው ፕሪፈራል በላይ ብታዩ ነጩ ፓርት ደግሞ ቴንደን ነው ሴንትራሉ ቴንዲነስ ፓርት እንላለን ይሄው እንደምታዩት ኢሶፋገስ አለ እዚህ ጋር አውርታ አለ እዚህ ጋር ደግሞ ኢንፌሪየር ቬና ካባ ሶስት ስትራክቸሮች ሜጀርሊ
major nipple sostunachu, sost to penetrate yaragata, liluchum, lemsa vagus nerve, penetrate yaragawa, and a lila splantrum, liluch, splantric member nervuchum, passar gotial fallu, give majorly, hemalvana, and to haters ibaralum, opening sibaralum, haters, opening ibaralu, structures near for bachum, altos, and then David Tayek. Diaphragm aperture and green, now vertebral column relationship balatulum sizica, T8 al Ziga, Ziga Titian al Levertura, Titual Valena, structure or two, Zigal structural, Zigal structural, Zigal structure, cavertural column gas and natural, aorticatus, Titual Vlainiki, you are solid letters like Alatu, a solid letters laser, Titual Vlainiki, aorticatus, you, a solid tenu, Laino, a good migawal. Slezzi. Diaphragm penetrate argot mikinyo, sentanyo laino bipal, titual vertebral laino, penetrate argot mikinipal, lamastos, aemoctarno, lelo esophagus, titiel lay, asser calatslalo, titiel lay penetrate argot mikinyo, sezi esophagus mipalodomo, ehem, esophagus mipalodomo, asserenyo, vertebral lay, penetrate argot alfal diaphragm, viena cava inferior one cava, viena cava milum psinquatra, cementanacho, cement letters, less cementanyo, titue. T8 vertebral lay penetrate argot ikinyal yew 8ኛ ላይ penetrate argot ikinyal ማለት ስለዚህ ሄቶሶቹ ወይም ኦፕኒንጎቹ አት ከየትኛው ነው vertebral level ላይ ነው penetrate argot የሚያልፈው ቢባል እነዚህ ማዝ ይችላል ማለት ስለዚህ ሌሎቹ ነባገስ ነርቭ ምንም ያልፋል ይው ስፕላንኪኒክ ያልኩት ይው greater splanchnic nerve አለ እዚህ ጋር lesser splanchnic nerve ምናምን አብሮ ያልፋል ቫገስ ነርቮች ይው ቫገስ ነርቭ አብሮ ያልፋል እና ቫገስ ነርቭ Vagus nerve, esophagus, aureal falmalet now. He left crucipal, the right crucipal diaphragm, slizzy, nezi opening gochumas, turnomalet, no structures passing through the diaphragm, one or two nezinatu, that I give navagus alu, splanchnic nerve, greater, lesser splanchnic nerve in the lachumalet. Lilo innervation of diaphragm, the one and motoru, diaphragm. በትክክል ሳንዲ ሰላም ያደርገው ፈርኒክ ነርቭ ነው ከሲሪስኪ ሲሲሪ ሲ4 ሲ5 ነው የሚነሳ ፈርኒክ ነርቭ ይሄ ነው እንዲንቀሳቀስ የሚያደርገው በኋላነት ማለት ነው ሰንሰሪዎቹ እንግዲህ ፕሪፈራል ፓርቱ እነዚህ ናቸው ኢንተርኮስታል መስሎችና ሰብኮስታል ነርቭ ኢንተርኮስታልና ሰብኮስታል ነርቮች ናቸው ሴንትራል ፓርቱ ደግሞ ፈርኒክ ነርቭ ነው ሰንሰሪም ሲያጠው ማለት ነው ስለዚህ ሰንሰሪ ሞተርም እንደምታዩት አብዛኛው ሲ ሴንሰሪ እና አብዛ ሙሉ ለሙሉ ሞተር ከማን ነው ያገኘው ከዲያፍራም ዘ ሶል ነርቭ ሰፕላይ ኦፍ ዲያፍራም ኢዝ ፈርኒክ ነርቭ ነው ማለት ስለዚህ ሙቭመንት ኦፍ ዲያፍራም ኢዝ ኢሴንሻል ፎር ብሪዚንግ ፎር ላይፍ ኢምፖርታንት ነው ማለት ነው ስፓይናል ኮርድ ኢንጁሪስ ቢሎው ዘ ሌቭል ኦፍ ኦሪጂን ኦፍ ዘ ፈርኒክ ነርቭ ኢዝ ዳዝ ኖት አፌክት ዘ ሙቭመንት ኦፍ ዲያፍራም ፈርኒክ ነርቭ ከሚወጣበት ሌቭል ቢሎው ዘ ሌቭል ኦፍ ኦሪጂን ኦፍ ፈርኒክ ነርቭ ዳዝ ኖት አፌክት ዘ ሙቭመንት ኦፍ ዲያፍራም ማለት ነው እነዛ ብቻ የሚወጣበት ላይ ብቻ ካልሆነ አፌክት አረገውም ነው ስለዚህ እንደምታዩት ዲያፍራም ይሄ ነው ነርቮቹ እንደምታያቸው ናቸው ይሄ ሌፍት ፈርኒክ ነርቭ ነው ይሄ ደግሞ ራይት ፈርኒክ ነርቭ ነው እንዴት መጥቶ ዲያፍራም ሰፕላይ እንደምታያ የሚያረጉት ፈርኒክ ነርቭ ይሄ ነው ስለዚህ የሚወጣበት ፓርት እዚህ ላይ ነው ከሶስት እስከ አምስት ነው ከዚህ በታች የሆነ ነገር ቢጎዳ ሙቭመንቱን ላይ ጎዳው ይችላል ማለት ነው ስለዚህ ዲያፍራም ይህን ይመስላል ነርቮችንም አየን እንግዲህ ቶራሲኮን የዚህ ፓርት አይደለም ይሄ ኮርሳችን ግን ካስፈለገ በኢንተርኮስታል ነርቮች ነው ሰፕላይ የሚደረገው ስለዚህ በአንቴሪየር ራሚ ኦፍ ስፓይናል ነርቭስ ቲ1 ቱ ቲ11 ቲ12 ያው ሰብኮስታል ተብላ ስለምትጠራን በእነዚህ ሰፕላይ ይደረጋል ማለት ነው ከኢንተርኮስታል ነርቭ 1 እስከ ኢንተርኮስታል ነርቭ 1 ናቱ ኢንተርኮስታል ብራኪያል ነርቭ ይባላል ከኢንተርኮስታል 3 እስከ 6 ያሉ ቶራሲክ ነርቭ ይባላሉ ታይፒካል ኢንተርኮስታል ነርቭ በመባል ይታወቃሉ ከኢንተርኮስታል ነርቭ 7 እስከ ኢንተርኮስታል 12 ደግሞ ቶራኮ አብዶሚናል ነርቭስ ይባላሉ ወደ አብዶመን ነው የሚወርዱት ታይፒካል ኢንተርኮስታል ነርቭ የምንላቸው ከ3 እስከ 6 ፓስስ ላተራል አራውንድ ዘ ቶራሲክ ዎል ኤንድ አን ኢንተርኮስታል ስፔስ ስለዚህ እነዚህ ናቸው በዋናነት ታይፒካል የሚባሉት ናቸው እንትኖችን ሰፕላይ የሚያደርጓቸው ማለት ነው ኢንተርኮስታል መስሎችን ማለት ነው ስለዚህ እዚህ ጋር በሪፖች መካከል ኢንተርኮስታል ነርቮች ይኖራሉ ማለት ነው። ስለዚህ ኔክስት አብዶሚናል በጣም ኢምፖርታንት የሆኑ መስሎች አብዶሚናል መስሎችን እናያለን ማለት ነው። እና ቀጣይ
ያሉ መስሎች እናያለን። ስለዚህ ለዛሬው እዚህ ይበቃናል። ውድ አድማጮቻችን የመረጃ ልትላይ የማብረሰብ እንዲደር ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። እንዲሁም ታይምሊ መረጃ እንዲደርሳችሁ የሰብስክሪፕሽን ዶላን የኖቲፊኬሽን ዶላን መጫን ትችላላችሁ። እንዲሁም የመረጃ ያላያችሁት ቪዲዮ ካለ እና ቻፕተርም ሲስተምም ካለ ከስር ሊንኮች አሉ። እንዲሁም በተረፈ ቪዲዮ የሚለው ሴክሽን ጋር ገብታችሁ ማየትም ሼር ማድረግም ትችላላችሁ ለጓደኞቻችሁ ማለት ነው። ውድ አድማጮቻችን ስላዳመጣችሁን በከልብ እያመሰገን በሌላ ቪዲዮ በፓርት 13 እስክንገናኝ በሰላም ቆዩልን።